ጀነራል አበባው የቀድሞ ምክትልን ደመሰሰው። የጁንታው ድንገት የወረራ በአማራም ግንባሬን ትለኛለሁ እንጂ እኔ ጁንታዎቹን ሳልፋለም አልመጣም ሲል የነበረው ጀግናውና የባጫ ደበሌ ውድ ጓደኛ ጀነራል አበባው ታደሰ የቀድሞ የጁንታውን ምክትል የነበረው የጦር አመራር መደምሰሱን ለማወቅ ተችሏል። በሌላ በኩል ጁንታው በአማራ ክልል ያልታሰበ ወረራ መፈጸሙን ሰምተናል። ወረራ የፈጸመውን በአማራ ክልል ሰቆጣ አካባቢ መሆኑን ታውቋል። ጁንታዎቹ በአሁኑ ሰዓት ለማንሰራራት ሙከራ እያደረጉ ነው። ከተሸሸጉበት ወጥተው ወደ መቀሌ ሳይቀር ፈንጅ በአህያ እያጓጓዙ እንደሆነ ለማወቅ ተችሏል። በዛሬው ዕለትም ወደ መቀሌ የጸረ ተሽከርካሪ ፈንጅ በአህያ ጭኖ ሲገቡ የነበሩ ሁለት የጁንታው አባላት በመከላከያ ሰራዊት ቁጥጥር ስር መዋላቸው ታውቋል። በዛሬው መሰናዷችን በአማራ ክልል ጁንታው ያልታሰበ ወረራ ስለመፈጸሙን እና የጀነራል አበባው የብቀላ ኃይል በጁንታው ላይ የተሰኙ መረጃዎችን ወደ እናንተ እናደርሳለን። በመረጃችን ላይ እነ ጀነራል አበባው በዛሬው ዕለት ምን ያህል ጁንታዎችን እንደደመሰሱ፣ ምን ያህል ጁንታዎችን እንደማረኩም ወደ እናንተ የምናደርስ ይሆናል። ቆይታችሁን ከኛ ጋር አድርጉም። ላይክ፣ ኮሜንትና ሼር በማድረግም ለቻናላችን ድጋፋችሁም ግለጹ እያለን በቀጥታ ወደ መጀመሪያው መረጃ እናልፋለን። አንደኛ፣ ሰቆጣና አካባቢው ምን ተፈጥሯል? የዋግ ህምራ ቤተሰብ አስተዳደር ኮሚኒኬሽን የሰቆጣ ከተማና አካባቢው አነዋሪዎች ካሉ ባልታና ሽብርን ከሚነዙ ኃይሎች ራሱን በመጠበቅ ከጸጥታ ኃይሎች ጎን በመሆን አካባቢውን ይጠበቅ ሲል መግለጫ አውጥቷል። የአስተዳደሩ ኮሚኒኬሽን በመግለጫው በመከላከያ አማራ ልዩ ኃይልና ሚሊሻ የሚሰነዝርበትን ጥቃት መቋቋም ያልቻለው የህወሓት ቡድን የጻግብጅ ወረዳ ዋና ከተማ የሆነችው የጻታ ከተማ ላይ ዛሬ መጋቢት 9 2013 ዓ.ም ወረራ ፈጽመዋል ሲል አስታውቋል። ነገር ግን መግለጫው ስለ ጻታ ከተማ ወረራ አሁን ላይ ስላለው ሁኔታ ዝርዝር መረጃ አይገልጽም። የተፈጠረውን ሁኔታ ተከትሎ በብሔረሰብ አስተዳደሩ እና በአካባቢው ትክክለኛ ያልሆኑ እና የተዛቡ መረጃዎች እየተሰራጩ በመሆኑም ህብረተሰቡ ሳይሸበር ራሱን ከአሉባልታ በመጠበቅና አሉባልታ የሚያሰራጩትን በማጋለጥ ከጸጥታ ኃይሉ ጎን እንዲሰለፍ ሲል በመግለጫው ላይ ጠቅሷል። እስካሁን ድረስ በሰቆጣ እንዲሁም አካባቢዋ ምንም የተከሰተ የጸጥታ ችግር አለመኖሩ የተገለጸ ሲሆን ማህበረሰቡ ወደበኛ የዕለት ዕለት ተግባሩን እያከናወነ ከጸጥታ ኃይል ጋር በመሆን አካባቢውን እንዲጠብቅ ማሳሰቢያ ተላልፏል። ከቆላ ተንቤን ሸሽቶ ለሁለት በመከፈል ከተበታተነው የጁንታው ጦር አዛዦች እና ሚሊሻዎች ውስጥ 110 የጁንታው ሰራዊት እና ሚሊሻ ኮረም ላይ ተማርኳል። ከምርኮኞቹ መካከል ከመከላከያ የከዱ ኮሎኔል ሀዲሽ ሁሉፍ፣ ሻለቃ ባሻ ቦሽ፣ ሻምበል ጌታቸው ከሰራዊቱ ጋር አብሮ ተማርኳል። በተያያዘ ዜና የቀድሞ የማዕከላዊ እዝ ምክትል አዛዥ እና የጀነራል አበባው ታደሰ ምክትል የነበረው ብርጋዴር ጀነራል አብርሃ ወይም ዱንኩል ከስምንት ኮሎኔሎቹ ጋር መደምሰሱ ተረጋግጧል። በጁንታው የተገፋው ጀነራል አበባው በጁንታው ላይ የነበረ የብቀላ ኃይል በአህብ መድ የቀረበ መረጃም የተናል። ጀነራል አበባው ታደሰ የማዕከላዊ እዝ አዛዥ ነበረም። በወታደራዊ አሰራር በማዕረጉም ከጀነራል ሳሞራ ቀጥሎ ሲኒየር በመሆኑም ቀጣዩ ኢታማዦር ሹም ሊሆን ይችል ነበረም። ጀነራል አበባው ጀነራልነት ማዕረግን ሲያገኝ በእድሜ ትንሹ ጀነራል ነበረም። አበባው በኢትዮ ኤርትራ ጦርነት ወቅት በአድመ ግንባር 108ኛ ጦርነት እየመራ ጀብድ ፈጽመዋል። ሌተናል ጀነራል አበባው በ2006 ዓ.ም ከመከላከያ ሰራዊት ተባሯል። አበባው በህዝብ ላይ የሚፈጸመውን በደል በግልጽ የሚቃወምና የህወሓት የበላይነት ላይ ጥያቄ ባያነሳም ማንነቱ ከመገለል አላዳነውም ነበረም። ነገር ግን ቀን አበል ቀን ይመጣል እንደሚባለው አሁን ወደሚወደው የስራ መዋያ ተመልሶ ከወራቶች በፊት በጠቅላይ ሚኒስትር አብይ አህመድ የጦር ኃይሎች ምክትል ጠቅላይ ኤታማዦር ሹም ሆኖ ተሾሙ። ወንዱ ተከፋ፣ አምርሮ አዘነም። አገሩ ተደፍራበታለችና ያቺ ከነፍሱ አስበልጦ የሚወዳት ውድ እናት ኢትዮጵያ መነካቷን ሲያይ አንጀቱ ተላወሰ። ጀግኖቿ መደፈራቸውን ሲመለከት ወኔው መጣበት። ጠላትን ሳልደመስስ በመለስ እኔን አያደርግኛል ጀነራሉም ገባ። ጀነራል አበባው ጠላትን ሊያባባው ጠቅላይ ሚኒስትር አብይ አህመድም ትህነግ ውጊያ እንደጀመረች ሶስት እንቁ ጀነራሎችን ይዘው ወደ ውጊያ ቀጠና አምርተው ነበረም። ጀነራል አበባው፣ ጀነራል ጌታቸውና ጀነራል ባሻ አብሯቸው የሄዱት ጀነራሎች ነበሩ። ሰሜን እዝ ጀነራል አበባው ለአመታት የመራውና ያደራጀው ኃይል ነው። በውጊያ ቀጠና የነበረው ጦር ጀነራል አበባውን ሲያይ አለቀሰም። ምን አለ አበባው በዚህ ጊዜ? የፈለግከውን እርምጃ ተወስድብኛል፣ አልመለስም።
በእግሬ ነው የሚገባው ከጦሩ ጋር ነበረ ያላቸው ጠቅላይ ሚኒስትሩም ለዚህም ራሳቸው ጠቅላይ ሚኒስትሩ ምስክር ናቸው። ጀነራል አበባው ወደ ኋላ አላየም፣ በዛው ወጋ ጠላቱን መታው። ጀነራል ጌታቸው ጉድናም ከጦሩ ጋር አልቅሶ አልመለስም አለም። ሌተናል ጀነራል ባጫ ደበሌም አልመለስም አለም። ጠቅላይ ሚኒስትሩ ሶስቱን ጀግና ጀነራሎች በጦር ቀጠና አሰማርተው ተመለሱ። ጀነራሎቹ ምን አሉ? በዚያ ወቅት በፍጥነት ይጁንታን ወደ ህግና አቅርበው ከዚህ እንድታቆዩን ነበረ ያሉት። በዚህ ወቅት ትህነግ 4 ኪሎ ለመቆጣጠር እያዘጋ ነው። የሰሜን እዝ ላይ ጥቃት መፈጸም ሀገሪቱን እንደ መቆጣጠር አድርጎ ነበረ የወሰዱት። በጀግኖች ትምረት በተሰራው ስራም የትህነግ የባቢሎን ግንቦች ፈራረሱም፣ ያበጡት ኮሰሱ፣ ምሽጎች ተደረመሱ፣ ከቁጥራቸው አነሱም። ታምር የመጣ እስኪመስል ድረስ ወና ሆኑም። ትህነግ አሉ ጠቅላይ ሚኒስትር ዶክተር አብይ አህመድ በትጥቅ ውጊያ በነበረበት ጊዜ ከሽራሮ መቀሌ ለመድረስ 15 ዓመታት ያህል ተዋግቷል። የኢትዮጵያ መከላከያ ሰራዊት ግን ከሽራሮ መቀሌን ለመቆጣጠር 15 ቀናት በቂው ነበረም። እኛም በእግር ነው የገባነው፣ እነሱም በእግር ነው የገቡት። ጠቅላይ ሚኒስትሩ ህግን በማስከበርና ኢትዮጵያን በመታደግ ዘመቻው ጀብዱ የፈጸሙትን ወታደሮች ሲጠራቸው ሳተናው ጀነራል በላይና ልብ ቆራጡ ጀነራል መለሰም በሁመራ በኩል የነበረውን የመከላከል ስራ ከሌሎች ጓደኞቻቸው ጋር በጥበብ ሰሩት። ትንታጉ ጀነራል አበባው በምዕራብ ግንባር ወታደሩን አስታጥቆና አደራጅቶ በርካታ ምሽጎች ይዞ ሽራሮን ተቆጣጠረው። ነበልባሉ ጀነራል ባጫ አሉ ጠቅላይ ሚኒስትሩም በራማና በጾረና በኩል የነበረውን ተልእኮ ኃይል በማደራጀትና ጀምር ሲባል እንዲጀምር ተልእኮ ተሰጠው። የተባለውን ከወነም፣ ጀምር ሲባል ፈጽሞ ተገኘም። በዛላምበሳ በኩል ግስላው ጀነራል ጌታቸው የወጣውን ኃይል አደራጅቶ በከፍተኛ ጀግንነት ዛላምበሳንና አዲግራትን እንዲይዝ ተልእኮ ተሰጠው። የበላይና የአበባው ጦር ሽረስ ደርስ የባጨና ጌታቸው ጦር አካባቢውን ተቆጣጠረው። በምስራቅ በኩል ከባድ መሳሪያን በማስተባበር ስራ የጀመረው ወታደራዊ ልቁ ጀነራል አለምሸት ነበር ሲሉም አድናቆታቸውን ገልጸዋል ጠቅላይ ሚኒስትር ዶክተር አብይ። ከጀነራል አለምሸት ጋርም ነገድጓዱ ጀነራል ሰለሞን አይበገሬው ጀነራል ዘውዱ ነበሩ ሲሉም ገድላቸውን አስታውሰዋል። ሳተናው ጀነራል አበባው ከኤርትራ በነበረው ውጊያ እርሱ በሚመራው ጦርነት ቦታውን በደንብ ያውቀው ነበርና ጀነራል ጌታቸውም ዛላምበሳን ስለሚያውቅ ውጊያው በስኬት እንዲመራ እንዳደረጉትም አስታውቋል። ድል ቁርስ የሆነው ጀነራል ብርሃኑ ጁላም አሉ ጠቅላይ ሚኒስትር ዶክተር አብይ 2 ማዕዘዣ ጣቢያዎችን ይዞ እጅግ የሚያስደምሙ ጀግና ጀነራሎችን በመያዝ አጠቃላይ ሂደቱን ሲመራ ቆይተዋል ነው ያሉት። ከጀነራል ብርሃኑ ጁላ ጋር ሀገር ወዳዱ ጀነራል እና በሀገሩ ጉዳይ የማይደራደረው ጀነራል ዮሐንስ አነፍናፊው እና የጠላትን ኮቴ የሚከታተለው ጀነራል አስራት ካርታን እንደ ምድር የሚያነበው የዘመቻ መኮንኑ ጀነራል ተስፋዬ ሎጂስቲክን የሚያሳልጠው ጀነራል አብዱራህማን የሰው ኃይልን የሚያመጋግበው ጀነራል ሀጫሉም ጀነራል ሀሰንና ሌሎችም በአንድ ኮማንድ ፖስት ስር ሆነው በሁለት ማዘዣ ጣቢያ ቀንና ማታ ውጊያ የመሩ እንደነበረ ነው የተናገሩት። አረዳ አንቀጥቅጦ የአየር ኃይል አዛዥ ጀነራል ይልማ ጀግኖችን ተዋጊዎች ይዞ ባሰብነውና ባቀድነው ልክ ጦርነቱ እንዲፈጸም ከፍተኛ ተጋድሎ ፈጽመዋል ሲሉም የዘመቻውን ጊዜ አስታውሶታል። ንስሩ ጀነራል አልሹማና ጀነራል ብርሃኑ በቀለ ልዩ ኃይሉን ወይም ስፔሻል ፎርስ ኮማንዶን በማደራጀት ከፍተኛ ስራ ሰርተዋል ብለዋል። በዚህ ውስጥም የትም ዓለም ላይ የሌለ ጀግንነት ተፈጽሟል ነው ያሉት። እኔ ጀግንነት ብዬ ላወራው የሚችለው ነበር ከሌላ ጠላት ጋር ቢሆን ነበረ ያሉት ጠቅላይ ሚኒስትሩም ነገር ግን አሉ ልዩ ኃይሉ የስፔሻል ፎርሱ መቀሌ ላይ አንድ ሰው ሳይመቱ የተቆጣጠረበት መንገድ በቃላት የሚገለጽ አይደለም በማለት ያስታውሱታል። ልዩ ኮማንዶ በሁመራ በነበረው ምሽግ አንድ ሰው ብቻ ሰውቶ ብርጌድ ማፍረሱንም አስታውሷል። ይህን ጀግንነት በፊልም ካልሆነ በስተቀር እንደዚህ አይነት ሁኔታ መግለጽ ይከብዳልም ነው ያሉት። ይህንን ግድል ከያንያን ሊጠቀሙበት እንደሚችሉም ገልጿል። በምስራቅ በኩል የሄደው ልዩ ኮማንዶ ፊት ለፊት የሚታየውን ጠላት አልወጋም በማለት በሚያስደንቅ ጥበብ ውጊያውን የጀመረው ከተዋጊው ሳይሆን ከአዛዡ ላይ እንደነበርም ጠቅላይ ሚኒስትሩ አስታውሷል። በዚያ ውጊያ ጥይት ጨርሶ በእጁ ከጠላት ጋር ተራንቆ መሳሪያ የነጠቀ እንዳለም አስቷል። የ7ኛ ክፍለ ጦር አዛዥ ጀነራል ግርማ ክበበው ክፍለ ጦራቸው ይሞታል እንጂ መሳሪያዬን አልሰጥም በማለት ኃይሉን ይዞ ኤርትራ የገባው እርስ እንደነበር አስታውሷል። ወደ ኤርትራ ስገባ መሸከም ያልቻለውን አቅጣጥሎ
በመሄድ ተመልሶ ሲወጣም የተደራጀ ትጥቅ ያለው ኃይል ነበር ሲሉም ጀብዳቸውን አስታውሶታል። ጠቅላይ ሚኒስትሩ ቀጠሉም፣ ከዳንሻው ጀግና የአምስተኛ ክፍለ ጦር አዛዥ ጀነራል ሙሉ አለም ገድል ጀነራል ኃይሉ እስኪደርስለት ድረስ እየተዋጋ አንድም ትጥቅ ሳያስወስድ የቆየ ጀግና መሆኑን አስታውሷል። በደብመ በኩል ስምንተኛ ክፍለ ጦር አዛዥ ጀነራል ናስር ሙሉ ክፍለ ጦሩንና አቅሙን ይዞ እየተዋጋ ይዞ የወጣው ነው ብሎታል። እነዚህ አይነት ጀግኖች ኢትዮጵያ ባትፈጥር ኖሮ ሀገሪቷ አደጋ ላይ እንደነበረችም ጠቅላይ ሚኒስትሩ አስታውሷል። የትግራይ ህዝብ ሀገር ወዳድነትና ጀግንነት ለኢትዮጵያዊነት ያደረጉት ተጋድሎ ከፍተኛ እንደነበርም ተናግሯል። ጉዳዩ የስግብግብ ጁንታና ኢትዮጵያ ጉዳይ ስለመሆኑ አሳይቷል ነው ያሉት። በየቦታው የጁንታው ኃይል ጥሎት የፈረጠጠውን መሳሪያ ማስረከቡንና በዘመቻው ተባባሪ እንደነበረ ነው የተናገሩት። ትህነግ በጥይት ብቻ ሳይሆን በሚዲያና በዲፕሎማሲ ጦርነት ከፍታ እንደነበረ ያስታወሱት ጠቅላይ ሚኒስትሩም አንዳንድ ሀገራት ተወያዩ ብሎ ነበርም፣ ነገር ግን እኛ እስክንጨፈጨፍ ድረስ ውይይት ለምንናል። መከላከያ ከተነካ በኋላ ግን ተወያዩ የሚሉን ሀገራት እነርሱም ና ያደርጉትም ይፋለሙታል እንጂ ከኢትዮጵያ ጋር ወዳጅ ለመሆን ኢትዮጵያን ማወቅ ይገባል ያሉት ጠቅላይ ሚኒስትሩም ምንም እንኳን ድሃ ብንሆንም አንዳንድ ሀገራት ሀገር ከመሆናቸው በፊት እኛ መንግስት የነበረን መሆናችንን ሊያውቁ ይገባል ነው ያሉት። ሀገርና መንግስት ግራ የሚገባን አይደለም፣ ይህን ልታውቁልን ይገባል ብሏቸዋል የኢትዮጵያ ወዳጆች። ጠቅላይ ሚኒስትሩም እንኳን ዛሬ የዛሬ 100 ዓመት እንግዛችሁ ብለው አይሆንም እያልን መሆናችንን ከረሱም ማስታወሳ ያስፈልጋልን ብሏል። በኢትዮጵያ የሚደራደር ሰው እንዳትጠብቁን ብሏል። ሰላም ወዳድ መሆናችንን አውቃችሁ በትብብር አብረን እንስራ እንጂ ክብሩን አሳልፎ የሚሰጥ ኢትዮጵያዊ የለም። ይህን ደግሞ አባቶቻችን ናቸው በውርስ ያሳለፉልን ብሏል። ስጋት የሚገባችሁ ሰዎች ኢትዮጵያን ኢትዮጵያዊ እያለ ማሸነፍ አይቻልም፣ በክብራችን ለመጣ ለማንም አንደራደርም ሲሉ ተናግሯል። ሀገር እንዲቆይ ለመከላከያ ክብርና ልዩ ትኩረት መስጠት እንደሚገባም አጽንኦት ሰጥቷል። የተወደዳችሁ የማዕበል መረጃ ቤተሰቦች አሁን የያዝንላችሁ መረጃ ይህንን ይመስላል። ቪዲዮን ላይክ፣ ቻናሉን ሰብስክራይብ በማድረግ ቤተሰብ እንድትሆኑም እንጋብዛለን። በሌላ መረጃ እስከምንገናኝ ቸርን ሰንብትም።